سلام እንዴት ናችሁ የእግዚአብሔር ቤተሰቦች በአለም ዙሪያ ያላችሁ ቅዱሳን በድጋሚ ዛሬ እግዚአብሔርን ቃል እንድንካፈል በፊታችሁ አለሁኝ አገልጋይ ሄኖክ ዓለሙ ባላለሁ ዛሬም እንግዲህ እግዚአብሔርን ቃል አብረን እንካፈላለን እንጸልይና ወደ እግዚአብሔር ቃል እንሄዳለን እግዚአብሔር ሆይ እናመሰግናለን ስለሰጠህን መልካም ድል ተባረክ እግዚአብሔር ሆይ ይህንን ቃል በአለም ዙሪያ የሚሰሙ ሰዎች ሁሉ መንፈስ እንዲያገኛቸው ይሄ ቃል እውነት እንዲያገኛቸው ህይወታቸውን የሚቀይር አቅጣጫቸውን የሚቀይር የእግዚአብሔር ሐሳብ በዚህ ቃል ውስጥ እንዲተላለፍ በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁ እግዚአብሔር ሆይ ቀሪ ጊዜያችንን ላንተ ሰጠን በልጅ በኢየሱስ ክርስቶስ ስም አሜን ዛሬ የማካፈላችሁ ቃል የሚገኘው በዘሁልቅ መጽሐፍ ምዕራፍ 27 ላይ ያለ ቃል ነው ርዕሱ አሰራር የሚያስቀይር ትውልድ የሚል ነው እንደምታውቁት እንግዲህ በተከታታይ በዚህ ወር እያስተላለፍንላችሁ ያለው ፕሮግራም Action in Christ የተባለ የቴሌቪዥን ፕሮግራም ጀምረናል በዚህ ፕሮግራም ላይ የእግዚአብሔርን ቃል ጸሎት እንዲሁም የተለያዩ ፕሮግራሞችን በማምጣት ወደናንተ እናቀርባለን እግዚአብሔር ይረዳናል ወደ ዛሬው መልእክቴ ስገባ ርዕሱ አሰራር የሚያስቀይር ትውልድ ይላል ምዕራፍ 27 ላይ ይሄንን ቃል እናገኛለን በጣም ፈጥኜ ይሄንን ቃል አንብብ ኦሪት ዘኍልቍ ምዕራፍ 27 ከዮሴፍ ልጅ ከመናሴ ወገኖች የመናሴ ልጅ የማኪር ልጅ የገላአድ ልጅ የኤፌር ልጅ የሰለጳአር ሴቶች ልጆች ቀረቡ የነዚህም ሴቶች ልጆች ስም ማህለ ኑአ ኤግላ ሚልካ ቲርጳ ነበር በመገናኛውም ድንኳን ደጃፍ አጠገብ ሙሴና በካህኑ በአላዛር አለቆች በማህበሩም ሁሉ ፊት ቆመው አባታችን በመድረ በዳ ሞተ በራሱ ኃጢአት ሞተ እንጂ ከቆሬ ጋር በእግዚአብሔር ላይ በተሰበሰቡ ወገድ መካከል አልነበረም ወንዶችም ልጆች አልነበሩትም ወንዶች ልጆችስ ባይኖረው ያባታችን ስም ከወገኑ መካከል ለምን ይጣፋል በአባታችን ወንድሞች መካከል ርስት ስጠን አሉ ሙሴም ነገራቸውን በእግዚአብሔር ፊት አቀረበ ይላል እጅግ በጣም የምወደው የእግዚአብሔር ሐሳብ ነው እንደምታቁት አምስቱን የኦሪት መጽሐፎች ጽፏል ተብሎ የሚታሰበው ሙሴ ነው ዘፍጥረትን ዘጸአት ዘኍልቍ ዘዳግምና ዘሌዋውያንን እነዚህን አምስቱን መጽሐፎች ሙሴ እንደጻፈ ይነገራል የዘኍልቍ መጽሐፍ ከሌሎቹ አምስቱ መጽሐፎች ትንሽ ለየት ያለ መጽሐፍ ነው የዘኍልቍ መጽሐፍ እግዚአብሔር በተደጋጋሚ የእስራኤል ህዝብ ሲቆጣ እስራኤል ህዝብ ሲያጠፋ እግዚአብሔር ደግሞ እስራኤልን ሲቀጣ ደግሞ በእስራኤል ህዝብ ላይ ሲቆጣ የምንመለከትበት ክፍል ከሌሎቹ መጽሐፎች በተለየ ሁኔታ ይሄንን ቶሎ ቶሎ ፈጠን ብዬ ላሳያችሁ ሞክራለሁ ዘኍልቍን መጽሐፍ በጣም ባጭር ደቂቃ ለማየት እንሞክራለን ዘኍልቍ መጽሐፍ ምዕራፍ 3 ሲጀምር ናዳብና አብዩድ የተባሉ የአሮን ልጆች በእግዚአብሔር ፊት ልዩ እሳት አቀረቡ ይላል ምዕራፍ 3 እና እግዚአብሔር ልዩ እሳት በማቅረባቸው ምክንያት እግዚአብሔር እነሱ ላይ ተቆጣ ቀሰፋቸው ሞቱ ይላል ምዕራፍ 11ን ስንመለከት የእስራኤል ህዝብ በሙሴ ፊት መጥቶ ስጋ ስጠን ብሎ እግዚአብሔር ላይ ያመጸበት ሙሴ ላይ በመድረ በዳ ያወጣን ልትገለን ነው ወይ ስለዚህ ስጋ አምጣ ብለው ሙሴን የጨቀጨቁበት ክፍል እንደሆነ እንመለከታለን ከዛ እግዚአብሔር እንደምትመለከቱት ለእስራኤል ህዝቦች ስጋ ሰጣቸው በነጋታው ክፍሉን አጠራ አድርጌ ነው መነግራችሁ ስጋ ሰጣቸው ስጋውን እንደበሉ ገና ጥርሳቸው ላይ ያለ እግዚአብሔር ተቆጣባቸው የእስራኤልን ህዝብ ሁሉ ቀሰፈ በጣም ብዙ ህዝብ ሞተ ምዕራፍ 12 ላይ አሮንና ማርያም መተው አንድ ነገር ይወያያሉ የሚያገለግለው ሙሴ ብቻ ነው ወይ ሙሴ ብቻ ነው እንደ እግዚአብሔር የሚናገረው እኛንስ ለምን አይናገረንም ብለው በሙሴ ላይ ያጉረመርማሉ ይሄንን ማጉረመርማቸውን እግዚአብሔር ይሰማና ማጉረመርማቸው ሙሴ ላይ ነው እንዳልኳችሁ የሚናገሩት ለሙሴ ነው እግዚአብሔር ግን እነዚህን በድብቅ ያወሩትን ነገር ይሰማና ሙሴን እኮ እኔ አፍላፍ ነው የምናገረው ፊት ለፊት ነው የምናገረው ብሎ እግዚአብሔር በእነሱ ላይ ይቆጣል እንደምታውቁት ማርያምን በለምጽ ይመታታል 7 ቀን የእስራኤል ህዝብ ከመንገዱ ይስተጓጉላል ምዕራፍ 14ን ስትመለከቱ ጭራሽ የእስራኤል ህዝብ ከነአን ለመግባት የደረሰበት ክፍል ነው እና ካልተመለስን ብሎ የሚያጉረመርበት ነው እንዶም አለቃሹ ማን እንመለስ የሚልበት ክፍል ነው ምክንያቱም እንድነው ስትሉ ልክ ለመግባት ከነአን ጋር ሲደርሱ 12 ሰዎች ይመረጡና ሄደው ሰልለው ይመጣሉ እንደምታውቁት የሚወርሱትን ምድር የሚገቡበትን ምድር እንዲሰልሉ እግዚአብሔር 12 ሰዎችን መርጦ እንዲልክ ለሙሴ ይነግሯል እነዚህን 12 ሰዎች ይመርጥና ይልካል ሙሴ እነዚህ የተመረጡት ሰዎች ሰልለው ይመለሳሉ ከሁለቱ በስተቀር ከያሱና ከካሌ በስተቀር እንደምታውቁት 10 ሰዎች ሰልለው ስለመጣው ምድር አዎ መልካምናት ፍሬታ ፈራለች ምድሪቷ መልካምናት ግን ልንወርሳት አንችልም ይላሉ ለምን ሲባል የኤናቅ ሰዎች ረጃጅም ሰዎች አሉ እኛ እነዚህን ሰዎች አሸንፈን ገብተን መውረስ አንችልም ስለዚህ ሙሴ የሚባል ሰውዬ ሊያጠፋ ነው ያመጣል ስለዚህ ምን እንደረግ በቃኛ መፍቴ ያለናሉ ምንድነው መፍቴያችሁ ሲባሉ አለቃንሹምና እንመለስ ብለው እግዚአብሔርን ያስቆጡበት ክፍል ነው እንደምታውቁት እግዚአብሔር እጅግ በጣም ያዝናል 10ን ሰዎች ይሄንን ተናግረው ህዝቡን ያሳመጡትን ሰዎች አስወጥቶ እግዚአብሔር በመቅሰፍት ይመጣል 10ንም ሰዎች እግዚአብሔር ይገላል
ከዛም በኋላ እግዚአብሔር አንድ ነገር ይናገራል ከ20 አመት በታች የሆነ ሰው ብቻ እንዲገባ ከ20 አመት በላይ የሆነ ሰው ወደዚህ ምድር አይገባም ብሎ እግዚአብሔር ማለ ይላል እና እግዚአብሔር በኃይል ተቆጣበት በምድረ በዳ እንዲቀበዘበዙ የተዋቸውና የእግዚአብሔር ቅጣት ምናይበት ዘውልቅን ስንመለከት ምዕራፍ 16 ላይ የቆሬ ልጆች እናገኛለን እንደምታውቁት ልክ እንደነ ማርያም የቆሬም ልጆች በእግዚአብሔር ላይ ያመጻሉ አንተ ብቻ ነህ እንዲያሩን የምታገለግለው እኛ ማገልገል አለብን ማጠን አለብን ብለው በእግዚአብሔር ላይ ያመጻሉ እና ሙሴ ተው ቢላቸው እንኳን አልሰማ እንዳሉ ምዕራፍ 16 ላይ ተመለከታላችሁ ከዛ በኋላ ምን ያደርጋል እኔ እንደውም እግዚአብሔር እናንተን ካልቀሰፋችሁ እንደ ሰው አማማት እንኳን አትሞቱም ብሎ እግዚአብሔር ሙሴ እስኪናገር ድረስ ማለት ነው እና እግዚአብሔር ይቆጣል እንደምታውቁት የቆሬን ልጆች በሙሉ መሬት ተከፍታ እንደዋጠቻቸው ከነቃቸው ሁሉ እንደዋጠች እንመለከታለን እግዚአብሔር በተደጋጋሚ በየምዕራፉ የሚቆጣበት ክፍል እንደሆነ እንመለከታለን የእስራኤል ህዝቦች ውሃ ጠማን ያሉበት ክፍል ነው ውሃ ጠማን ሲሉት ሙሴ ትዝ ይላችሁ እንደሆነ እግዚአብሔር አለቱን ተናገረው ሲለው አለቱን በዱላ የመታበት ክፍል ነው እና ከአለቱ ውሃ ያወጣበት ክፍል ነው ግን እግዚአብሔር በሙሴ ያዘነበት ክፍል እንደውም ሙሴን አትገባትም ያለበት ክፍል ነው ያው ለምንድን ነው ብላችሁ ስታስቡ መጽሐፍ ቅዱስ ስታጠኑ እጅግ በጣም የሚገርመኝ ነገር እግዚአብሔር ሙሴን አትገባም ያለበትን ምክንያት ሳጠና እግዚአብሔር በመምታቱ ብቻ አይደለም ወይም አንድ በጣም ብዙ ጥፋት ያጠፉ ሰዎች አሉ ሙሴ ከዚህ ጥፋት ካጠፉ ሰዎች በጣም ከባድ ጥፋት ሆኖ የተገኘ ወይም ሙሴ እንደ ከባድ ጥፋት የተወሰደበት ምክንያት ምንድነው ካላችሁ ሙሴ ያበላሸው ምሳሌ ነው አለቱ እንደሚነግረን አንደኛ ቆሮንቶስ ምዕራፍ 5 ላይ እግዚአብሔር ቃል እንደሚነግረን አለቱ ክርስቶስ ነው ይላል ስለዚህ የአለቱ ምሳሌ በምድረ በዳ በሚጓዙበት ጊዜ ሁሉ አለቱ ኢምፕላይ ያደረገ የነበረው ምሳሌው ኢየሱስ ክርስቶስ ነበር ስለዚህ ትዝ ይላችሁ እንደሆነ ዘጸአት ላይ ምዕራፍ 17 ላይ እግዚአብሔር ውሃ ሲጠማቸው አለቱን መታው ብሎ አለቱን መጥቶ ውሃ አፍልቆ ውሃ ጠጥቷል እዚህ ክፍል ላይ ዘውልቅ ምዕራፍ 20 ላይ ግን እግዚአብሔር አለቱን እንዲናገረው ይፈልጋል ሙሴ ግን ምን አደረገው ይላል መታው ይላል አለቱ ክርስቶስ ነው ብያቸዋለሁ ምሳሌነቱ መታው ያለበት ምክንያት እግዚአብሔር ኢየሱስ ክርስቶስ ስለሚቀበለው መከራ የሚያመለክት ነበር አለቱን ሲመታው እግዚአብሔር ልጁን በሚልክበት ኢየሱስ ክርስቶስ በሚመጣበት ዘመን ኢየሱስ ክርስቶስ ስለሰው ልጆች ኃጢአት የሚወስደውን መከራ ስቃይ የሚያሳይ ነበር ስለዚህ መታው ብሎ አለቱን መጥቶ ውሃ ወጣ ሁለተኛው ላይ እግዚአብሔር እዚህ ምዕራፍ 20 ላይ እግዚአብሔር ለሙሴ የነገረው የነበረው ነገር አለቱን ምን አድርገው ተናገረው ሙሴ ግን ምን አደረገው ይላል መታው ይላል ሁለተኛው እግዚአብሔር ተናገረው የሚያለበት ምክንያት ኢየሱስ ክርስቶስ መከራ ከተቀበለ በኋላ በሶስተኛው ቀን ከተነሳ በኋላ ከእግዚአብሔር ጋር ያለን ሪሌሽንሺፕ የፍቅር ሪሌሽንሺፕ ነው ኮሙኒኬሽናችንን ነው የሚያሳየው በመነጋገር ከእግዚአብሔር ጋር በፈቃደኝነት በማውራት ላይ የተመሰረተ ስለነበረ ከክርስቶስ ጋር ወይም ከአለቱ ጋር ስላለን ፌሎሺፕ የሚያወራ ሐሳብ ስለነበረ ነው ስለዚህ ሙሴ ሚስ ያደረገው ይሄን ነው ግን በጣም የሚገርመኝ እግዚአብሔር ውሃ አልከለከላቸውም እንደውም አዲሱ መደበኛ ትርጉም ውሃው ተንዶለዶለ ነው የሚለው እጅግ በጣም ብዙ ውሃ ነው የወጣው ከእግዚአብሔር ሐሳብ ውጪ የእግዚአብሔር ቤተሰቦች በአለም ዙሪያ ያላችሁ ይሄንን ቃል የምትሰሙ ሰዎች አንዳንዴ ከእግዚአብሔር ሐሳብ ውጪ ሄዳችሁ የእግዚአብሔርን ሐሳብ እግዚአብሔር ብዙ በረከቶችን አግኝታችሁ ሊሆን ይችላል ያ ማለት ግን እግዚአብሔር ደስተኛ ነው ማለት አይደለም ማቴዎስ ላይ ኢየሱስ ክርስቶስ እንደተናገረው ብዙዎች በመጨረሻው ዘመን በስምህ አጋንንትን አላወጣንም ወይ ብዙ ታምራትና ድንቅን አልሰራንም ወይ ሲሉት እውነት እላችኋለሁ አላቃችሁም አላቸው ይላል አያችሁ አንዳንዴ እግዚአብሔር በሚሰጠን በረከት ትክክለኝነቱ አይለካም እግዚአብሔር ወይም ደግሞ የሄድንበት መንገድ ተሳካ ማለት እግዚአብሔር ተደስቷል ማለት አይደለም እምንሄድበት መንገድ ሁሉ እንደ እግዚአብሔር ቃል መሆን መቻል አለበት ስለዚህ የእግዚአብሔርን ቃል አላከበረም ሙሴ መታው ግን እግዚአብሔር ውሃ ሰጠና ህዝቡን አጠጣ እዚህ ክፍል ላይ አሮን የሞተበት ክፍል ነው እንዳልኳችሁ ማርያምም የሞተችበት ክፍል ነው ሙሴም አትገባም የተባለበት ክፍል ነው ምዕራፍ 21 ላይ ስትመለከቱ የእስራኤል ህዝብ አሁንም በምድረ በዳ አምጥተን ውሃና እንጀራ ሳትሰጠን ብለው ያጉረመረሙበት ክፍል ነው እግዚአብሔር በኃይል የተቆጣበት ክፍል እንደውም እባቦችን የሰደደበት ክፍል ነው እባቦች መጥተው ብዙ ሰዎችን የጨረሱበት ክፍል ነው የእስራኤል ህዝብ እግዚአብሔር ላይ በጣም የሚያምጽበት እግዚአብሔርም ደግሞ የሚቆጣበት መቆጣት ብቻ ሳይሆን የሚቀጣበት የዘውልቅ መጽሐፍ በተለየ ሁኔታ እግዚአብሔር ቀጭነቱን ያሳያል በነገራችን ላይ እግዚአብሔር ይቀጣል ብዙ ሰው እግዚአብሔር የሚቀጣ አይመስለውም ይሄንን የብሉይ ኪዳን ሐሳብ ብቻ ሳይሆን የአዲስ ኪዳን ሐሳብ ነው የዕብራውያን መጽሐፍ ምዕራፍ 12ን ስትመለከቱ ርዕሱ እንደውም በአዲሱ መደበኛ ትርጉም የምታነቡ ሰዎች ካላችሁ እግዚአብሔር ልጆቹን ይቀጣል ነው የሚለው እግዚአብሔር ይቀጣል ግን ለምን ይቀጣል ብላችሁ ምዕራፍ 12ን ስታጠኑ እግዚአብሔር ከቅድስናው ተካፋይ እንድንሆን ይቀጣናል ይላል
ስለዚህ ከመስመር ስንወጣ ከእግዚአብሔር ሐሳብ ስንወጣ ስለሚወደን ዶም ዝቂልና አብራውያን ስታጠኑ ምዕራፍ 12 ላይ ስለሚወደን ነው የሚቀጣ የሚወደው ልጅ አባት እንደሚቀጣ ልክ እግዚአብሔር ይቀጣል ይላል በስተታቸው ምክንያት እግዚአብሔር ላይ በማመጻቸው ምክንያት እግዚአብሔር በተደጋጋሚ ቅጣትን ያሳርፍባቸው ነበር እስራኤል ህዝብ ላይ ስለዚህ የዘውልቅ መጽሐፍ አጠቃላይ ሐሳቡ እግዚአብሔር የሚቀጣ አምላክ እንደሆነ የሚያሳይም ክፍል ነው ምዕራፍ 25 ላይ ጭራሽ የዘውልቅ ምዕራፍ 25 ላይ የእስራኤል ህዝብ ቤልፌጎርን ተከተለ ነው የሚለው እና የእግዚአብሔር ቁጣ እንደነደደ ወደ 24000 ህዝብን የሚሆን እንደ ሞተ እንመለከታለን ይሄንንም ነግራችሁ አጠቃላይ የዘውልቅን ሐሳብ እንዴት ይዙልኝ ስለፈለኩኝ ነው አሁን ያነበብኩላችሁ ምዕራፍ 27 ላይ ያለ እጅግ በጣም የሚገርመኝ ቃል ነው ይሄንን አጠቃላይ የዘውልቅ መጽሐፉን ስትመለከቱ እስራኤል ህዝብ እግዚአብሔር ላይ ማመጹ እና ደግሞ እግዚአብሔር እየቀጣም እስራኤል ህዝብ የማይመለስ እግዚአብሔርን አልታዘዝም የሚል አመጸኛ ህዝብ እንደሆነ የምንመለከትበት ክፍል ነው አሁን ያነበብኩላችሁ ክፍል ዘውልቅ መጽሐፍ ምዕራፍ 27 ስለ አምስቱ ሴት ልጆች ይናገራል ሰለጳል የተባለ ሰው ከዮሴፍ ነገድ የሆነ አምስት ሴት ልጆችን ወልዷል ማህለ ኑዓ ኤግላ ቲርጳ ሚልካ የሚባሉ አምስት ሴት ልጆችን ወልዷል ወንድ ልጅ አልወለደም ይላል ከዛ እግዚአብሔር ለሙሴ በሰጠው ህግ መሰረት ለእስራኤል ህዝብ ርስት እንዲከፋፈል ይፈልጋል ስለዚህ ርስት አከፋፈል ነው የእግዚአብሔር ሐሳብ ምዕራፍ 26ንም ስታጠኑ የእስራኤል ህዝቦች በሙሉ ይቆጠሩና ወንዶች ወንድ ነው የሚቆጠሩ እንደምታቆት ወንዶች ተቆጥረው ወንዶች ባሉበት ቤት ሁሉ ርስት እንዲከፋፈል እግዚአብሔር ፈቅዷል እና ሰጥቷል ሙሴ ይሄንን ሐሳብ ተግባራዊ ለማድረግ እንዲቆጠሩ አደረገ እና የእስራኤል ህዝብ መቆጠር ጀመረ እና በጣም የሚገርመው እነዚህ ሰዎች ወንዶች ያሉበትን ቤት ሁሉ እየቆጠሩ ድርሻቸውን እያካፈሉ ወንዶች ያሉበትን ቤት እየቆጠሩ ድርሻቸውን እያካፈሉ ሰለጳል የተባለ ቤት ይደርሳሉ ሰለጳል ጋር ሲደርሱ ሰለጳል ያሉት አምስት ሴት ልጆች ናቸው ወንድ አልወለደም ስለዚህ ሰዎቹ ምን አደረጉ አይ ሴት ልጆች ከሆነ ያላችሁ እናንተ ርስት መካፈል አይገባችሁም ብለው አልፈው ይሄዱ በጣም የሚገርመኝ ነገር እነዚህ ሴቶች አርፈው አልተቀመጡ በቃይ የታወቀ ነው እግዚአብሔር ለሴቶች ርስት እንዲሰጥ ወይም ሴት ብቻ ባለበት ቤት ውስጥ ርስት እንዲሰጥ አልፈቀደም ብለው የእግዚአብሔርን ሐሳብ ተቀብለው መቀመጥ ነው ትክክለኛው ኃይል እነዚህ ሴቶች ግን እንደዚህ አላደረጉ መጽሐፍ ቅዱስ እንደሚመለከት እንደምናየው እጅግ በጣም የሚገርሙ ሴቶች ናቸው እንዳልኳቸው ርዕሴ አሰራር የሚያስቀይር ትውልድ የሚል ነው እነዚህ ሴቶች አሃ ወንድ ብቻ ያለበት ቤት ነው የሚካፈለው አዎ እንደነገርኳቸው ይሄ መጽሐፍ እግዚአብሔር የሚቆጣበት ምዕራፍ ነው የዘውልቅ መጽሐፍ ምዕራፍ 12 ላይ ማርያም እናገልግል ስትል እግዚአብሔር በለምጽ እንደመጣት ነግራቸዋል ከዛ የእስራኤል ህዝብ 7 ቀን ነው የተስተጓጎሉ ስለዚህ በእግዚአብሔር ፊት ቀላል የሆኑ ሐሳቦች እናገልግል ብሎ ሰዎች እግዚአብሔር ቀጥቷቸዋል ሰዎችን የቆሬ ልጆች ነግራቸዋል ምዕራፍ 16 ላይ እናገልግል እናጥን ብለው ሲመጡ እግዚአብሔር የፈቀዳቸው የወደዳቸው ሰዎች ብቻ ነበሩ የሚያገለግሉት በዛ ጊዜ ስለዚህ እግዚአብሔር መሬት ተከፍታ እንድትወጣቸው ቅጣትን ያመጣበት ክፍል ነው እነዚህ ሴቶች ይሄንን እየሰሙ ይሄንን ጥያቄ ይዘው ወደ ሙሴ እንደመጡ እንመለከታለን ሙሴ ጋር መጡና እንደዚህ አሉት አባታችን በራሱ አጥያት ላይ ሞቷል አሉት ወንድ ልጆች የሉትማ ርስት ልንካፈል ይገባል አሉት እጅግ በጣም ከባድ ጥያቄ ነው በዚህ ሐሳብ ውስጥ እግዚአብሔር በሚቆጣበት ክፍል ውስጥ እግዚአብሔር በሚቀጣበት ክፍል ውስጥ ይሄንን ሐሳብ ይዞ መምጣት እጅግ በጣም ከባድ ነው እነዚህ ሴቶች ግን ይሄንን ሐሳብ ይዘው ሙሴ ጋር መጡ ይላል መጽሐፍ ልንካፈል ይገባል ርስት ልትሰጠን ይገባል አሉት ሙሴ በጣም የሚገርመው ሙሴ ከሱ በላይ የሆነ ጥያቄ ነው ስለዚህ ሙሴ እንደዚህ አለ እንዴ ይሄን ጥያቄ በእግዚአብሔር ፊት ይመቅረብ አለብኝ አለ ወደ እግዚአብሔር ማቅረብ አለብኝ ብሎ በእግዚአብሔር ፊት ይሄን ጥያቄያቸውን አቀረበ ይላል እግዚአብሔር ግን የሚገርም አምላክ ነው እግዚአብሔር ደግ አምላክ ነው በጣም የሚገርመው ይሄንን ጥያቄ በእግዚአብሔር ፊት ይዞ ሲመጣ እግዚአብሔር እንደዚህ አለው ይላል መጽሐፍ ቅዱስ የሰለጳር ሴት ልጆች እውነት ተናግረዋል ትክክል ናቸው አለው እግዚአብሔር ይሄን ብቻ አይደለም እግዚአብሔር አንድ ነገር አደረገ እግዚአብሔር ወንዶች በሌሉበት ቤት ሁሉ ሴቶች ርስት እንዲካፈሉ አዝዣለሁ አለ እግዚአብሔር ኢየሱስ ለዘላለም ጌታ ነው እነዚህ ሴቶች ይሄንን ከባድ ሁኔታ አልፈው በእግዚአብሔር ፊት ጥያቄ ያቀረቡ ሰዎች በሙሴ ፊት ጥያቄ ያቀረቡ ሰዎች እና አሮን ፊት ጥያቄ ያቀረቡ ሰዎች ቅጣት እየደረሰባቸው እያዩ ይሄ ነገር ግን ፌር አይደለም ብለው እስከዛሬ የነበረውን አሰራር ያስቀየሩ ጀግና ሴቶች ናቸው ስለዚህ በእግዚአብሔር ፊት ይሄን ጥያቄ ይዘው መጡ ሙሴ ለእግዚአብሔር አቀረበ መጽሐፍ እንደሚነግረን እጅግ በጣም ይገርመኛል እግዚአብሔር ለነዚህ ሴቶች ርስታቸው እንዲሰጥ እግዚአብሔር አዘዘ ከእንደገና በእስራኤል ህዝብ ውስጥ ወንድ በሌለበት ቤት ሁሉ ሴቶች ርስት የሚካፈሉ እንዲሆን እግዚአብሔር ተናገረ እግዚአብሔር ይሄን ትእዛዝ አወጣ አሰራር አስቀየሩ እግዚአብሔር እንደ ትእዛዝ እንደ ህግ እግዚአብሔር ከእንደገና ህግ ሰጠ እነዚህ ሴቶች ምዕራፍ 36 ዘውልቅ መጽሐፍ 36 ምዕራፍ ነው ያለው ምዕራፍ 36 መጨረሻውን ስትመለከቱ እነዚህ ስለነዚህ ሴቶች ስለሰለጳ ሴት ልጆች አውርቶ ነው የሚጨርሰው ርስት ተካፈሉ ይላል
ርስት አካፈራቸው ይላል ከወንድሞቻቸው መካከል ርስት እንዲካፈሉ አደረገ ኢየሱስ ለዘላለም ጌታ ነው በአዲስ ኪዳን በጣም የሚገርመኝ ሐሳብ አለ እሱን ሐሳብ ከአዲስ ኪዳን ማርቆስ ወንጌል ላይ ያለ ክፍል አለ ማርቆስ ወንጌል ምዕራፍ 2 ላይ ያለ ቃል ነው ማርቆስ ወንጌል ምዕራፍ 2 ላይ ስለ አንድ ሽባ ሰው ይናገራል ከጥቂት ቀን በኋላ ወደ ቅፍርናው ደግሞ ገብቶ በቤት እንደሆነ ተሰማ በደጅ ያለው ስፍራ መስኪጣባቸው ድረስ ብዙ ሰዎች ተሰበሰቡ ቃሉን የሚነግራቸው ነበር አራት ሰዎች የተሸከሙትን ሽባ አመጡለት ስለ ህዝቡም ብዛት ወደ እርሱ ማቅረብ ቢያቀታቸው እርሱ ያለበትን የቤቱን ጣራ አነሱ ነድለውም ሽባው የተኛበትን አልጋ አወረዱ በዚህ በማርቆስ ወንጌል ላይ አራት ወጣቶችን እንመለከታለን አንድ ሽባ ወዳጅ ያላቸው አራት ወጣቶች ኢየሱስ እንደሚፈውስ ሲያውቁ ኢየሱስ በሚያስተምርበት ስፍራ ይሄንን ሽባ ተሸክመው መጡ ሲመጡ መግባት አልቻሉም ይላል ከህዝቡ ብዛት የተነሳ ሽባውን ኢየሱስ ጋር ማድረስ አልቻሉም ስለዚህ ሁለት አማራጭ አላቸው አንደኛው ይዘው መመለስ ነው ወደ ቤታቸው በቃ ኢየሱስ ጋር ማድረስ አልቻሉም ይሄው ህዝቡ ብዙ ነው ብዙም ይፈወስ አለ በጣም ብዙ ወረፋ አለ ስለዚህ ኢየሱስ ጋር ማድረስ ስለማንችል በቃ ሌላ ቀን እንሞክራለን ወደ ቤታችን እንመለስ ብለ ወደ ቤታቸው መመለስ አለባቸው ሁለተኛው ኢየሱስ እስኪያስተምር ወይ መጨረስ ነው መጠበቅም አስተምሮ ሲጨርስ ሰውን ሁሉ ካሰናበተ በኋላ ይዘው አምጥተው ለኢየሱስ መስጠት ሌላኛው አማራጫቸው ነው ብያስባለሁ እነዚህ ሰዎች ወደ ቤታቸውም አልተመለሱም ኢየሱስም አስተምሮ እስኪጨርስ አልጠበቁም መጽሐፍ ቅዱስ ሲነግረን ሲመጡ ኢየሱስ ጋር ማድረስ አልቻሉም ይላል በቃ አሰራሩ እዚህ ድረስ ነው የሚፈቅደው እነሱ ግን ሌላ አሰራር ፈጠሩ ነገራቸውን ኢየሱስ ጋር ለማምጣት ጣራ ላይ ወጡ ይላል እላይ ወጥተው የቤቱን ጣሪያ መንደል ጀመሩ ይላል ኢየሱስ ለዘላለም ጌታ ነው በጣም ብዙ ሰው ስርዓት አልባ እንደሆኑ ይናገር ይሆናል ውስጥ ያለ ሰው ምን አይነት ስርዓት አልበኞች ናቸው ምን አይነት ሰው በበር አይገቡም ወይ ጊዜ አይጠብቁም ወይ ወረፋ አይጠብቁም ወይ በጣም ብዙ አይነት ትችቶች ይመጣባቸዋል እነዚህ ሰዎች እነዚህ ሰዎች ግን ጉዳያቸው ይሄንን ሽባ ወዳጃቸውን ኢየሱስ እግርግር ማስቀመጥ ከቤታቸው ያስነሳቸው ጉዳይ ስለዚህ ከቤታቸው ለተነሱበት ራእይ ከቤታቸው ለተነሱበት ጉዳይ የሚመጣ የትኛውንም ነገር አልፈው ነገራቸውን ኢየሱስ ጋር ለማምጣት ቆርጠው ተነሱ ስለዚህ ነገራቸውን ይዘው መጡ ይሄንን ሽባ ወዳጃቸውን ጣሪያውን ነድለው ይላል በኢየሱስ ትክክል አወረዱት ይላል ኢየሱስ ቀና ብሎ አይታቸው ምንድነው የምትሰሩት እናንተ ጥረጋትልም ወይ የምን መቸኮል ነው አጠብቁም ወይ እንደዚህ አይነት ኢየሱስ በጣም የሚገርመው ይሄንን ላምብብላችሁ ኢየሱስም እምነታቸውን አይቶ ይላል አያችሁ ብዙ ሰው ስርዓት አልበኝነታቸውን ይሆነ ላይ ስርዓት አልበኞች ናቸው ጣሪያ ይነቀላሉ እንዴ እነሱ ለነገሩ አልሰሩት ወይ እና በጣም ብዙ ሰው ሐሳብ ይሰጥ ይችላል አስተያየት ይሰጥ ይችላል ኢየሱስ ግን ቀና ብሎ እምነታቸውን አይቶ ይላል ለኢየሱስ የሚታየው እምነታቸው ነበር ኢየሱስ ለዘላለም ጌታ ነው በአለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ወጣቶች ጎልማሶች ወንዶች ሴቶች አገልጋዮች በጣም ብዙ ጊዜ በሚመጣ የሆነ አሰራ በሚመጣ የሆነ መረጃ በሚመጣ የሆነ ነገር እግዚአብሔር ካየላችሁ ነገር እግዚአብሔር ካየላችሁ ዴስቲኒ እግዚአብሔር ካየላችሁ በረከት እንድትቀሩ የሚያደርግ ብዙ አይነት ነገር በመድር ላይ አለ አሸናፊ የሚሆኑ ሰዎች ይሄንን አሰራር አልፈው የሚሄዱ ሰዎች ናቸው እነዚህ የሰለጣን ሴቶች እንደነገርኳችሁ በቃ ሴቶች አይወርሱም የሚል ህግ አለ ሴቶች አይቆጠሩም የሚል ህግ አለ ሴቶች ድርሻ የላቸውም የሚል ህግ አለ ይሄ ማህበረሰቡ ተቀብሎታል ይሄንን ነው ለብዙ ዘመን የእስራኤል ህዝብ እየተገበረ የነበረው ሴቶቹ ግን ልክ እነሱ ዘመን ላይ ሲደርስ ልክ እነሱ ቤት ላይ ሲደርስ ግን ጉዳያቸው አይደለም እነንተና ባይሰጣቸው የነሱ ጉዳይ አይደለም የነሱ ጉዳይ ለነሱ የሚያስፈልገውን መሬት መቀበል ለነሱ የሚያስፈልገውን ድርሻ መቀበል ስለዚህ ሙሴ ጋር ሄዱ ህግ አስቀየሩ እግዚአብሔርም ጸሎታቸውን ሰማ ድርሻቸውን ተቀበሉ እነዚህንም ሰዎች ስትመለከቱ ይዘው መጡ መግባት አይቻለም ማድረስ አይቻለም አሰራሩ ዝግ ነው መሄድ አይቻለም ማድረስ አይቻለም ተመለሱ ግን አይልም መጽሐፍ ቅዱስ ጣሪያው ነቅለው ኢየሱስ እግር ስር አስቀመጡ ይላል የእግዚአብሔር ስም ለዘላለም የተባረከ ይሁን ነገራችሁን ጌታ እግር ስር እስክታመጡ ድረስ የትኛውም ቢዝነሳችሁ የተዘጋ ሰዎች አገልግሎታችሁ የተዘጋ ሰዎች ራእይ ኖሯችሁ ራእያችሁ የተሰነካከለ ሰዎች በተለያየ አይነት ሁኔታ በጠላትም ይሁን በሰውም ይሁን በአሰራርም ይሁን በአመራርም ይሁን በተለያየ አይነት ሁኔታ ነገራችሁን ግብ እንዳታደርሱ መካከለ የገባ ነገር ካለ እንዳትቆሙ በዚህ ሁኔታ ለመራመድ ይሄንን ሁኔታ አልፋችሁ ነገራችሁን ለማስፈጸም እግዚአብሔር ያለበት ቦታ ላይ እስክትደርሱ ድረስ እንደነዚህ ሰዎች እንደነዚህ ሴት የሰለጣን ሴት ልጆች እንደነዚህ ደግሞ ሽባውን ይዘው እንደመጡ አራት ሰዎች ነገራቸውን አስፈጽመው ነገራቸውን በድነት ተቀብለው ነገራቸውን በህይወት ተቀብለው ሽባ ይዘው መጥተው ህይወት ያለው ነገር ይዘው ሄዱ የማይራመድ ነገር ይዘው መጥተው የሚራመድ ነገር ይዘው ሄዱ እግዚአብሔር እምነታችሁን ይፈልጋል በጣም ይሄንን እንድታስቡ ይፈልጋል ኢየሱስ ለዘላለም ጌታ ነው ስለዚህ ወዳጆቼ ሆይ
ወንድም እህቶቼ በተለያየ ቦታ የእግዚአብሔርን ቃል መታገለግሉ የምትሰሙ ይሄንን ድምጽ እየሰማችሁ ያላችሁ በአለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች በሆነ አስራር ስታክ እንዳታረጉ በሆነ ጉዳይ እንዳትቆሙ ወደሚቀጥለው ምዕራፋችሁ እንድትሻገሩ እግዚአብሔር እንዲረዳችሁ እንዲያግዛችሁ ቆራጥ የሆነ ውሳኔ መወሰን አለባችሁ ቆራጥ የሆነ ሰዎች መሆን አለባችሁ ሁኔታ እንዳታልላችሁ ሁኔታ እንዳያስቆማችሁ ወደፊት መቀጠል አለባችሁ የትኛውም አይነት ሁኔታ ውስጥ እግዚአብሔር ለሰጣችሁ ራእይ ተጋድላችሁ እግዚአብሔር ያለውን ነገር ለመፈጸም ጀግና መሆን አለባችሁ እንደነዚህ ሴት ልጆች ጀግና ሴት ልጆች ሁኔታ ሳያስቆማቸው የወጣው መመሪያ ሳያስቆማቸው እግዚአብሔር ጋር ጉዳያቸው እንዲደርስ አድርገው በሙሴ አማካኝነት ጉዳያቸው እንዲፈጸም አደረጉ እግዚአብሔር ሌላ አሰራር አወጣላቸው ሙሴ ከዚህ በኋላ ብሎ እግዚአብሔር አዲስ ህግን እንደሰጠው እንመለከታለን ሴ ወንዶች በሌሉበት ቤት ውስጥ ሴቶች ወራሾች እንዲሆኑ እግዚአብሔር እንዳዘዘ በመጽሐፍ ቅዱስ እንመለከታለን እግዚአብሔር ስም የተባረከ ይሁን ኢየሱስ ለዘላለም ጌታ ነው ይህ ቃል በህይወታችሁ ላይ እንደሚሰራ ህይወታችሁን እንደሚቀይር እምነታችሁን እንደሚቀይር አመለካከታችሁን እንደሚቀይር አገልግሎታችሁን እንደሚቀይር አምናለሁ የእግዚአብሔር ስም ይባረክ ኢየሱስ ለዘላለም ጌታ ነው እሚገርመው ይሄንን ቃል ሳስብ አንድ ነገር አስባለሁ በጣም ብዙ ጊዜ የተለመደ አካሄድ ለምደናል ቤተክርስቲያን ውስጥ ሀገራችን ውስጥ የለመድነው አካሄድ አለ ትላንትና በለመድነው ነገር መቀጠል አይቻለም ይሄ ነገር በዚህ መንገድ ይታይ በዚህ መንገድ ይሁን የሚሉን ሰዎችን መግፋት እነዛ ሰዎችን ማዋረድ ማጠልሸት በጣም ለምደናል የእውነቴን ነው ሙላችሁ ሁኔታዎችን አልፈው የሚሄዱ ሰዎች ናቸው አሸናፊ የሚሆኑት ይሄንን ቃል እግዚአብሔር ሲያስተምረኝ ከሁኔታ በላይ መሄድ እንድንችል የሚያቆሙን ነገሮች እንዳይኖር እግዚአብሔር ለሰጠን ራእይ ወደፊት መሄድ እንድንችል እግዚአብሔር እንዲረዳን የሚያስችል የእግዚአብሔር ቃል እንደሆነ አስባለሁ ይሄ ቃል እንደሚባርካችሁና እንደሚለውጣችሁ ደግሞ አስባለሁ ጸልየን እንጨርሳለን እግዚአብሔር ሆይ እናመሰግናለን ስለሰጠህን ስለዚህ ቃል እግዚአብሔር ሆይ አመሰግናለሁ በናዝሬቱ በኢየሱስም ሁኔታዎችን አልፈን ጉዳያችንን አንተ ጋር ማምጣት እንድንችል ሁኔታዎችን አልፈን እግዚአብሔር ሆይ ነገሮቻችንን አንተ ጋር ማምጣት እንዳለብን እግዚአብሔር ስላስተማርከን እግዚአብሔር ይሄንን እውቀት ስለሰጠን እናመሰግናለን በናዝሬቱ በኢየሱስም ጠላት የሚያወራብን ጠላት ያስቀመጠውን የትኛውንም ስትራቴጂ እግዚአብሔር በናዝሬቱ በኢየሱስም ከመንገዳችን ላይ እንድታነሳ ሁኔታን አልፈን ጉዳዮቻችንን ሁሉ እግዚአብሔር ማስፈጸም የምንችልበት መንፈሳዊ አቅም እንድትሰጠን እንድትረዳን እንድታግዘን እምነታችንን እንድታነሳ በናዝሬቱ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ኃይል በላያችን ላይ ይምጣ፣ ጉልበት በላያችን ላይ ይምጣ። መንገዳችንን እንድትቀድም በናዝሬቱ በኢየሱስ ስም ጸልይኩኝ። ብዙዎች ሲሄዱበት የነበረውን አሰራርና አካሄድ የሚያስቀይር የእግዚአብሔር ቃል በሕይወታቸው ላይ ስላመጣ እግዚአብሔር አመሰግናለሁ። ከፍ አደርጋለሁ በልጄ በኢየሱስ ክርስቶስ ስም አሜን። ኢየሱስ ለዘላለም ጌታ ነው። በተመሳሳይ ፕሮግራም እንገናኛለን። Action in Christ የተባለ የቴሌቪዥን ፕሮግራማችን በየጊዜው ዘወትር በዚህ ሰዓት የሚቀርብላችሁ ፕሮግራም ነው። እግዚአብሔር ይረዳናል፣ ያግዘናል። በተለያየ አይነት ሁኔታ ውስጥ ደዌ ውስጥ በተለያየ ጭንቀት ውስጥ ያላችሁ ሰዎች ከስር በመታዩት ስልክ ቁጥር እንድትደውሉ ሜሴጅ እንድታደርጉ የጸሎት ርዕሳችሁን እንድትሰጡን እና ለእናንተ እንድንጸልይ እንፈልጋለን። ይሄን እንደምታደርጉ ተስፋ አደርጋለሁ። ሻሎም።